ሰላም ለታላችሁ ተመልካቾቼ ሜላት ነኝ። ዛሬም ተመልሼ መጥቻለሁ በአዲስ ቪዲዮ በአዲስ ስራ። ዛሬ ደግሞ ይዤላችሁ የመጣሁት በእናንተ ጥያቄ መሰረት የመከለሻ ቅመም ነው። ዛሬ መከለሻ ቅመም እንሰራለን ማለት ነው። መከለሻ ቅመም ታውቃላችሁ፣ ብዙ በብዛት ቀይ ወጥ ውስጥ ወይም በርበሬ ያላቸው ነገሮች ውስጥ የምንጨምረው ቅመም ነው ሀገራችን። እሱን እንግዲህ እንዴት ነው የሚሰራው የሚለውን በኔ ኩሽና አብረን ያለን አብራችሁኝ ነው። የመከለሻ ቅመም ለማዘጋጀት የሚያስፈልጉትን ቅመሞች በእያንዳንዱ መቅደም ተከተል እናያለን። በዋነኝነት እንግዲህ ኮረሪማ ያስፈልገናል። ኮረሪማችን እዚህ ጋር ፈልፍየዋለሁ ለማድረቅ እንዲያመቸኝ ማለት ነው። እናንተ ከፈለጋችሁ ይሄኛውን ከላይ ያለውን ይሄን ገለባውን አሽታችሁ አውጥታችሁ እንደዚህ በቃ ታይቷል። ቆይ አሳያችሁ። እንደዚህ ቡኒውን ብቻ ማድረግ ትችላላችሁ። እኔ ግን እንደዚህ እስከነ ገለባው ነው ማድረገው ማለት ነው። ምክንያቱም ጣዕሙ ያለው ቃና ያለው እዛ ላይ ነው ብዬ ስለማስብ ነው። አንዳንድ ሰዎች ብዙ ጊዜ አረፋ ያወጣል ምግብ ምናምን ይላሉ። ይሄ ገለባው ሲገባ ምንም ለውጡን ስላላየሁትኝ እና በጣም የተሻለ ነው ብዬ ስላሰብኩኝ እንዳለ እንደዚሁ ጨምራለሁ። ኮረሪማ እንግዲህ እንደምታውቁት ሀገራችን አለ። ይሄን ይመስላል። ከመፈልፈሉ በፊት ፈልፍዬ ላሳያችሁ። ለማንኛውም ይሄ ነው እንግዲህ ኮረሪማ ማለት እንደዚህ ተፈልፍሎ ነው የሚወጣው። ይሄ ፈልፍዬ እኔ ያደረኩት ማለት ነው። በእንግሊዘኛ ካርዳሞን ነው የሚባለው። ያው ግን ውጭ ሀገር ላይ ብዙ ጊዜ አይገኝም። ምክንያቱም ካርዳሞን ብለን ስንጠይቅ የሚሰጡን ሄል ነው ወይም የምናገኘው ተጽፎበት ሱፐርማርኬት ውስጥ የምናገኘው እሱ ነው። ስለዚህ እንግዲህ ወይ ኢትዮጵያን ሱቅ ሄዳችሁ ወይም እንግዲህ እንዴት ነው ታገኙ አላውቅም ማግኘት ትችላላችሁ ማለት ነው። ኮረሪማን በተመለከተ ይሄን ይመስላል። በመቀጠል እዚህ ጋር ቅርንፉድ አለ። ክሎቭስ ነው። ምክንያቱም ብዙ ጊዜ በአማርኛ ስለምናገር በተለይ ገውዝ በጣም ያደናግራልና ብዙ ጊዜ ኢንስታግራም ላይ ትጠይቁኛላችሁ፣ ዩቲዩብ ኮሜንት ላይ ታስቀምጡልኛላችሁ በእንግሊዘኛ ምን ማለት ነው ምን ብለን እንግዛቱልኛላችሁ ማለት ነው። ለዛ ነው ዛሬ እንግዲህ እንግሊዘኛ እየጨመርኩኝ ቅመሞቹን የምናገረው። ክሎቭስ ይባላል። በመቀጠል እንግዲህ እዚህ ጋር ቆንዶ በርበሬ አለን። ብላክ ፔፐር ነው ታውቁታላችሁ። ከዛ በመቀጠል እዚህ ጋር ሲናመን ያለን ቀረፋ፣ ያው እንደዚህ ሳይሰባበር ይሄን ይመስላል። በመቀጠል ነትመግ ነው። ነትመግ እንግዲህ ይሄኛው ነው ገውዝ ብለን የምንጠራው ማለት ነው። ነገር ግን ልባስ አለው። እኔ በአጋጣሚ ሆኖ ሽፋን ያለውን ስላላገኘሁኝ እንደዚህ አይነቱን ነው ገዝቼ እንግዲህ እንደዚህ የሰባበርኩት ለመስፈር እንዲያመቸኝ ማለት ነው። ነገር ግን ገውዝ ማለት ይሄ ነው። ሀገራችን አለ። መከለሻ ቅመም ይዘጋጅበታል። በውጭ ዓለም ደግሞ በጣም ይገኛል። ምክንያቱም ነጭ ሶስ ላይ ወይም በሻሜል ላይ ይገባል፣ ብዙ ነገር ላይ ይገባል። ብቻ ለማንኛውም ነትመግ ይባላል ለመግዛት ከፈለጋችሁ። በመቀጠል ሎንግ ፔፐር የሚባለው ወይም ሀገራችን ጥምዝ ተብሎ የሚጠራው ነው። ያልሰባበርኩት እንደዚህ አድርጌ ላሳያችሁ። ይሄን ይመስላል። እንደዚህ ይሰባበራል ማለት ነው። እንደዚህ ታረጉት ይሰባበራል። በመቀጠል እዚህ ጋር ከሙን ያለኝ በአማርኛም ከሙን ነው፣ ኪውመን ይብሉታል በእንግሊዘኛ ደግሞ። ስለዚህ እንግዲህ በነገርኳችሁ መሰረት በሱፐርማርኬት ሄዳችሁ ማግኘት ትችላላችሁ ማለት ነው። ሁሉንም ቅመም ከኮረሪማው በቀር ማለት ነው። ኮረሪማውንም እንደነገርኳችሁ የኢትዮጵያን ወይም ኤርትራያን ሱቅ ሄዳችሁ ማግኘት ትችላላችሁ ብዬ አስባለሁ። ከዛ በመቀጠል እንግዲህ የምናደርገው ነገር ቢኖር ምንድነው መሰላችሁ ሰፍረን እዚህ ጋር እንጨምራለን ማለት ነው። እኔ ከእያንዳንዱ ቅመም አንድ ማንኪያ ካረኩኝ ኮረሪማውን 2 ማንኪያ አደርጋለሁ ማለት ነው። እንደምትሰሩት ማለት ነው። በስኒም ከሆነ የምትለኩት እያንዳንዱን ቅመም ሌሎቹን ማለት ነው 1 ሲኒ ካረጋችሁ ኮረሪማውን 2 ሲኒ 2 እጅ አርጌ ነው ማለት ነው የምሰራው። ስለዚህ ከኮረሪማው ጀምራለሁ። እንደዚህ አደርጋለሁ። እንደዚህ 2 ማንኪያ አረኩ ማለት ነው። አንድ ማንኪያ ቅርንፉድ፣ 1 ማንኪያ ቆንዶ በርበሬ፣ 1 ማንኪያ ከሙን፣ 1 ማንኪያ ገውዝ፣ ምንም
እናንተ ሰባብራችሁ መስፈት ቻላችሁ። እኔ ብዙም ያን ያህል ችግር ያመጣል ብዬ ስለማላስብ ነው። ከዛ አንድ ማንኪያ ጥምዝ እንደዚህ አድርጋችሁ እንግዲህ አንድ ማንኪያ ቀረፋ አረግ ማለት ነው። ሰባቱም ቅመማት እንግዲህ በዚህ እንዲህ በመሰለ መልኩ አደባለቅን ማለት ነው። ከዛ ሰባቱም ቅመማችን እንግዲህ እንደዚህ ካረግን በኋላ እኔ በፀሐይ በደንብ አድርጌ አስጥቼዋለሁ። ብዙ ጊዜ የወጥ ቅመም ሲወቀጥ ማለት ነው አይታመስም። ግን ያው ውጭ ሀገር ካለው ችግር አንፃር ብርድ ሀገር ነው ያለነው ወይም ወቅቱ እንግዲህ ምንድነው ዝናብ ያለበት ጊዜ ነው ፀሐይ የለም ብላችሁ የምታስቡ ከሆነ እንግዲህ ትንሽ ሞቅ ብታረጉት ችግር አለው ብዬ አላስብም። እኔ ግን ያለሁበት ሀገር የፀሐይ ችግር ስለሌለብን በጣም ችግር ፀሐይ ስላለ በፀሐይ እንግዲህ ከው አድርጌ አድርቄ ነው ይዤ መጣሁት። ከዛ በወረቀት ደግሞ መሆኑ እዚህ ጋር ጥቅሙ ምንድነው መሰላችሁ? እንደዚህ አድርጋችሁ ምንም መዛቅ አይጠበቅባችሁ ማለት ነው። ወደምትፈጩበት ቦታ ወስዳችሁ እንዲህ ትገለብጡታላችሁ። ታቻላለ እንደዚህ ምንም ሳላፋስስ ጨመርኩኝ ማለት ነው። አንዴ ያረጋለሁ። አሁን ይበቃዋል ማለት ነው። እዚህ ጋር አድርግና ወንፊቴ ላይ ከዛ እንግዲህ እንደዚህ አድርገን እንነፋለን ወረቀታችን ላይ። ያው ወረቀት ላይ ማድረጉ ጥቅሙ ነግሬያችኋለሁ። ለማስገባት ቀለል ያለ ነው። መዛቅ አይጠበቅባችሁም። ከወረቀቱ ደግሞ እንዳታልፉ እንደዚህ ማርጋችሁ በማንኪያችሁ ብታግዙ የተሻለ ነው። ከዛ እንግዲህ ተረፈው በጣም ትንሽ ነው እንደዚህ የሚያክል ማለት ነው። ከነፋት በኋላ ይሄን እንግዲህ የፈለጋችሁት ነገሮች መጠቀም ትችላላችሁ። ከፈለጋችሁ ቅቤ የምታጥሩ ከሆነ ቅቤ ውስጥ መጨመር ትችላላችሁ። አሊያም ደግሞ አድቅቃችሁ እንደገና ነፍታችሁ መጨመር መደባለቅ ከዚህ ጋር ትችላላችሁ ማለት ነው። በነገራችን ላይ ምንም ይጣል ነገር የለም። የቅድም ያሳያችሁም ይሄ ኮሮሪማ ቅርፊቱም ሽሮ ሲዘጋጅ ሽሮ ውስጥ ይገባል ማለት ነው። አብሮ ከሌላ ቅመም ጋር ከቀይ ሽንኩርት ወይም ከሌላ ነገር ጋር አብሮ ተደርጎ ማለት ነው። ከነጭ ሽንኩርት ዝንጅብል ጋር ተደርጎ ስለዚህ የሚጣል ነገር ምንም የለም ለማለት ፈልጌ ነው። ከዛም እንደምሰራችሁ የምናደርገው እንደዚሁ እንዳለ እንደነገርኳችሁ እንደዚህ አድርገን እንጨምራለን ማለት ነው እቃችን ውስጥ። እዛ እንግዲህ የመከለሻ ቅመማችን ዋው በጣም ደስ ያለ ሽታው በዚህ ተጠናቀቀ ማለት ነው። ጨረስን። ከዛ ሁሌ መርሳት የሌለብን ነገር እንደመሰላችሁ ቀኑንና ስሙን መጻፍ መቻል አለብን። ምክንያቱም ቅመሞች በጣም ስለሚመሳሰሉ አንዳንድ ጊዜ መለየት ሊያቅተን ይችላል። ስለዛ እዚህ ጋር አሁን መከለሻ ይጽፍና መከለሻ ከዛ ቀኑን እንደዚህ 20 ብዬ እጽፋለሁ። መቼ እንደሰራ ስለማውቅ አሁን ሲቆይ እሽታለ
ችግር አይፈጥርም ማለት ነው። ስንት ጊዜ መጠቀም እንዳለብኝ አውቃለሁ። ጊዜው ሲያልፍ አውቃለሁ። ቅመም እንኳን ቶሎ አይበላሽም። ነገር ግን በጣም ቃናውን ያጣና ብትጨምሩትም ያው ተገቢውን ስራ የማይሰራበት ጊዜ አለ። ስለዚህ ያ ነገር እንዳይከሰት እንግዲህ ከዚህ ቀን ጀምሮ ስንት ጊዜ የምጠቀመው ወር ነው 2 ወር ነው 3 ወር ነው የሚለውን ነገር እናንተ ወስናችሁ እስከምትፈልጉት ጊዜ ድረስ መጠቀም ትችላላችሁ ማለት ነው። ቀኑ እስካለ ድረስ ያው አትቸገሩም ለማወቅ ማለት ነው። የዛሬ መከለሻ ስራችን እንግዲህ በዚህ ተጠናቋል። ዛሬ እንግዲህ የሚቀመስ ስለሌለ ትንሽ ጓጓው መሰለኝ ቅር አለኝ። ለማንኛውም ግን ሁላችሁም ሊኖራችሁ የሚገባ ነገር ነው ብዬ እላለሁ። ምክንያቱም የኛን ወጥ ስትሰሩ ወይም ደግሞ የፓስታም ሶስ ሊሆን ይችላል አንዳንድ ነገር ስትሰሩ በርበሬ ነክ ነገር ላይ በተለይ ትንሽ የጠብ ካረጋችሁ በቃ የመጨረሻ ባለሙያ ቁፍጥን ያለ አሰራር የሚጣፍጥ ምግብ ነው የሚያደርግላችሁ። ስለዚህ ተገቢ ነው ብዬ አስባለሁ። ሁሉም ሴት ቢኖረው በጣም ደስ ይላል። ስለዚህ ባጠጋችሁ የምታገኙ ከሆነ እንደዚህ አድርጉና አዘጋጁ። ቀላል ነው ደግሞ ይቆያል፣ ችግር የለውም። እንግዲህ እናንተ መወሰን የምትችሉት ግን እኔ ከ3 ወር በላይ ባይሆን ብዬ እላለሁ። ለማንኛውም አዲስ ናችሁ ለቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሆኖ ደግሞ ታው መጫን ኦል የምትለዋን ጠቅ አድርጋችሁ ሁሌ የምሰራ ቪዲዮ ወደ እናንተ እንዲደርስ አድርጉ። መከለሻዬን ከወዳችሁ ላይክ አድርጉ። በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። ባይ ባይ።